ሰላም ውድ ዩኒቨርሲቲ ቻናል ተከታታዮች እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩት ለየት ያለ ቅንጨ ይሆናል። እኔ ለመጀመሪያ ጊዜ ነው ሳዘጋጀው፣ ከዚህ ቀደም አይቼ አላውቅም። እስኪ እስከ መጨረሻ አብራችሁን ቆዩ። ቅንጨው እዚህ ጋር የምታዩት ነው። ኤልሳ ቆሎ ብራንድ ነው እና የጥቁር ገብስ ቅንጭ ነው እና ያው በጣም ጤናማ የሆነ ቅንጭ ነው። እኔ ለመጀመሪያ ጊዜ ነው ሳየው፣ ያው ሳዘጋጀውን በቤቴ ውስጥ ለመጀመሪያ ጊዜ ነው። ያው ለሙከራ ስለሆነ ትንሽ ግማሽ ኪሎ ትመስለኛለች የምትይዘው መቸለች የተገዛው ትንሽ ማለት ነው። ስለዚህ አንድ ኩባያ የሚሆን ነው ማዘጋጀው። ያው ለመጀመሪያ ጊዜ ነው ቅንጨ ማዘጋጀው። ከዛ ለአንድ ኩባያ ቅንጨ ሁለት ኩባያ ውሃ ነው እኔ የምጠቀመው። ያው ከየት ገዛችሁ የምትሉ ካላችሁ ከኢትዮጵያ የተገዛ ነው። እዚህ ያው በአበሻ ሱቁ ልታገኙ ትችላላችሁ። የትኛውም አይነት ብራንድ መሆን ይችላል። ያው ልዩነቱ የጥቁር ገብስ ቅንጨ ነው። እሱ ላይ ነው ልዩነቱ። የትኛውን ብራንድ መጠቀም ትችላላችሁ። ከዛ ደጋግሜ በደንብ አድርጌ አጥቤዋለሁ። ገለባ ነገር ሊኖረው ስለሚችል የገብሱ ብታነፍሱት ጥሩ ነው። ስታጥቡትም ከላይ የመንሳፈፍ ነገር አለ፣ እንደዛ ይወጣል። እንደምታዩት ሁለት ኩባያ ውሃ ይናፍልቻለሁ። ከዛ ትንሽዬ ጨው ይጨምራለሁ እና ትንሽዬ ዘይት አረግበታለሁ። ከዛ በኋላ ያው አጥቤ ያዘጋጀሁትን የቅንጨ እህል እጨምርና አማስዬ እሳቱን ቀነስ አድርጌ ያው ከድኜ እንዲበስል አደርገዋለሁ። ያው እሳቱን ካበዛችሁ ሳይበስል ውሃውን ይመጠዋል። ከዛ እንደገና ሌላ ውሃ ይስጨምራችኋል። ግን ያው ቅንጨ ስቀቅሉ እሳቷን ቀነስ አድርጋችሁ በእንፋሎት ኃይል ነው በይበልጥ የሚበስለው። እንደምታዩት እኔ በእንደዚህ አይነት መልኩ በስሎልኛል። ቆንጆ የሆነ አበሳሰል ነው። በጣም ምርጥ በሆነ አይነት መልኩ ነው የበሰለልኝ። እንዳልኳችሁ ሰዓቷን ቀነስ አድርጋችሁ ማብሰላችሁን አትዘንጉ። እና እንግዲህ ያው እስክቀምሰው በጣም ጓጉቻለሁ። ለመጀመሪያ ጊዜ ነው ያዘጋጀሁት እና እስኪ እነግራችኋለሁ ውጤቱን። አሁን መጥበሻ ላይ ዘይት አደረግ። በቃኛል ብዬ የማስበውን ያህል ዘይት እኔ የተጠቀምኩት አቮካዶ ዘይት ነው። ከዛ ሽንኩርት ከትፍ ያዘጋጀው ነበረ። ሽንኩርቱን በዘይቱ ጠበስ ጠበስ አድርገዋለሁ ለሁለት ደቂቃ ለሚሆን ጊዜ። ከዛ አሁን የጨመርኩት ደግሞ ግማሽ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አድርጌበታለሁ። ያው ቃናውን ጥሩ ያደርግልናል። እንደ ነጭ ሽንኩርት ብናደርግበት ጥሩ ነው ብዬ አስባለሁ። እና ከነጭ ሽንኩርት ጋር ደግሞ ለአንድ ደቂቃ ለሚሆን ጊዜ ጠበስ ጠበስ አድርገዋለሁ። ከዛ በኋላ እዚህ ጋር ደግሞ አንድ ቲማቲም ነበረኝ። እሱም ያው እኔ ልጬ ነው እየከተፍኩት አላደቀኩትም። አነሳ አነሳ ብዬ ከትፌዋለሁ። አሁን እሱንም ጠበስ ጠበስ እናደርገዋለን ከሽንኩርቱ ከዘይቱ ጋር። ያው ምንም አይነት ውሃ ሊኖረው አይገባም። ስለዚህ ቲማቲሙ መጠበስ መቻል አለበት፣ ውሃ እንዳይኖረው ማለት ነው። እንደምታዩት ቅንጨው እዚህ ጋር ይህን ይመስላል። ያው ቅድም አይታችሁታል በስሎ። አሁን ያው በቆንጆ ሁኔታ ነው አበሳሰሉ እንዳልኳችሁ። ቲማቲሙን በደንብ ከተጠበሰ በኋላ ጨው ጨምሬያለሁ። ከዛ በኋላ መጨረሻ ላይ ምንድን ነው ያደረግኩት? ቃሪያ በደንብ ድቅቅ ተደርጎ የተከተፈ ቃሪያ። ያው ጨው ቅንጭ ውስጥ ማገናል። እዚህ ውስጥም ትንሽ ብናደርግበት ይመረጣል፣ ግን እንደየፍላጎታችሁ።
ከዛ ቃሪያውን እንደጨመርኩ አልቆይም ወዲያው የተቀቀለውን ክንጄ እጨምርና በደንብ አድርጌ አዋህደዋለሁ ከሶሱ ጋር። ያው ቅንጬ በእንደዚህ አይነት መልኩ ሰርታችሁ እስኪሞክሩት፣ ማንኛውም አይነት ቅንጬ ማለት ነው። ሽንኩርት፣ ቲማቲም፣ ቃሪያ አድርጋችሁ ሌላ ደግሞ ያጣፍጥልኛል የምትሉ ነገር ካለ ጨማምራችሁ ሞክሩት። እነዚህ ነው የምላችሁ። በጣም ነው የምትወዱት። ልዩ የሆነ ጣዕም ነው የሚያመጣው። እንደገና ደግሞ ጾም ላይ ካልሆነ ወይም የማጾም ከሆነ ቅቤ መጨመር ትችላላችሁ። ይበልጥ ቆንጆ ጣዕም እንዲኖረው ይሆናል። እና እንደምታዩት ለመጀመሪያ ጊዜ እያሰራሁት ቅንጬ በጣም በጥሩ ሁኔታ አዘጋጅቼዋለሁ። እና ያው ደስ ብሎኝ ነው የተመገብኩት። በጣም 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 ወድጄዋለሁ። ልዩ የሆነ ጣዕም ነው ያለው እና ለመሞከርም ያው በጣም ጓጉቼ ነበረ። ጤናማ ነው፣ የገብስ ነው። እንደገና ጤናማ የሆነ ምግብ አማራጭ ነው። እናንተም እንግዲህ ሰርታችሁ ሞክሩት እላለሁ። ብዙዎቻችሁ ልታውቁት ትችላላችሁ፣ አላውቅም ግን እኔ ያው ለመጀመሪያ ጊዜ ነው እንዳልኳችሁ ሳየው፣ በቤቴ ውስጥም ሳዘጋጀው የመጀመሪያ ነው። እስኪ ከዚህ በፊት አዘጋጅታችሁት የምታውቁ ካላችሁ ከዚህ በፊት ሞክሬው ነበር ብላችሁ አሳውቁኝ። ያው ጣዕሙን በጣም ወድጄዋለሁ እና እናንተም በእንደዚህ አይነት መልኩ አብዳችሁ ሰርታችሁ ሞክሩት። እንደወደዳችሁ እርግጠኛ ነኝ። ላይክ ማድረጋችሁ እንዳረሱ፣ አዲስ የሆናችሁ ቤተሰባችንን ተቀላቀሉ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ በጣም አመሰግናለሁ። ደህና ሁኑ።